ሰላም ሰላም፣ ውድ ኢትዮ ሚክ ኤምኬ ቤተሰቦች እንዴት አላችሁ? እኔ ደህና ነኝ። ዛሬ ደግሞ በባለፈው ክፍል አምስት ከፖይንት ከሆነ አርቢተሪ ፖይንት ወደ ሰርክል ላይ እንዴት ታንጀንት እንደምንሰራ ሳይቼ ነበር። አሁን ደግሞ አንድን ሰርክል ከሌላ ሰርክል ኢንተርናሊ እና ኤክስተርናሊ ታንጀንት እንዴት አድርገን እንደምንሰራ ነው የማሳየው። ወደ ስራው ቀጥታ ገባለሁ። ምስክር ነኝ እኔ እዚህ ጋር የመጀመሪያውን ሰርክል እንሰራለን። ራዲየስ ይኖራታል። ሁለተኛዋን ሰርክል ደግሞ ከመጀመሪያው ተለቅ አድርገን ብንሰራት እኩልም መሆን ይችላሉ፣ ከዛኛው ማነስ ይችላል፣ ችግር የለውም። የተገኘው ሴንተራቸውን ኦ ፕራይም እና ኦ ብንለው ሁለቱን ሴንተር እናገናኛለን። በላይን ስናገናኛቸው ሁለቱ ሴንተር ይሆናል። ከዛ ከኦ እስከ ኦ ፕራይም ያለውን ላይን ባይሴክት ሜትር ከዚህ በፊት በነበሩት ክፍል እንዳሳየሁት አድርገን እንሰራለን። ባይሴክት ያደረግነውን አርኮቹ ኢንተርሴክት ስለሚያደርጉልን የሰራናቸው አርኮች እነሱን ላይን ስናደርግ ባይሴክት ፖይንት እናገኛለን። ይህን ሲ ብንለው ሲን አዚ ሴንተር ሚዝ እና ከሲ እስከ ኦ ወይም ከሲ እስከ ኦ ፕራይም እንትን አድርገን ኮምፓሳችን አጀስት እናደርግና ግማሽ ሰርክል እንሰራለን። በመቀጠል የስሞለስቷን ሰርክል ራዲየስ እንለካለን። እንደምታዩት 2.5 ሴንቲሜትር ሆናለች። የትልቅየውን ደግሞ እንለካለን። እሱ ደግሞ 4.2 ሴንቲሜትር ይሆናል። አሁን ሁለት አርክ እንሰራለን። አንደኛው አርክ የምንሰራው ካፒታል አር ቢሆን የዚህ ራዲየሱ፣ የዚህ ስሞል አር ቢሆን ካፒታል አር ማይነስ ስሞል አር። አንድ አርክ እንሰራለን። አንድ ደግሞ ካፒታል አር ፕላስ ስሞል አር ማለት ነው የምንሰራው። ሴንተራችንን የምናደርገው አት ፖይንት ኦ ላይ አድርገን እንጀምራለን፣ ትልቅየው ሰርክል ላይ ማለት ነው። ከዛ መጀመሪያ ካፒታል አር ማይነስ አር ማለት ካፒታል አር ማለት 4.2 ሲቀነስ 2.5 ማለት ነው። እንዲሁም እዚህኛው ላይ ደግሞ 4.2 ሲደመር 2.5 በዚህ ራዲየስ በመነሳት እዛ ጋር አርክ እንሰራለን። እዚህ ውጤት 1.7 ይመጣል። የዚህኛው ደግሞ 6.7 ይመጣል። አሁን ሴንተራችን ኦን አርግን ስለሆነ የምንሰራው 1.7 ማለት 17 ሚሊሜትር ማለት ነው። በሌላ አባባል 1 ሚሊሜትር ተኩል እዚህ 0.7 እና የዚህኛው ደግሞ 6.7 አይደለ? 6 ሚሊሜትር 0.5 ነው። 6.5 እዚህ ጋር ማለት ነው። እዛ ኮምፓሳችንን እዚህ ጋር አጀስት እናደርግና እዚህ ጋር አርክ እንሰራለን። አርክ የምንሰራው መጀመሪያ ከሲ እስከ ኦ ራዲየስ የሰራነውን ሰርክል ከት ስለሚያደርግልን ማለት ነው። እዚህ ጋር ከት ያደርግልናል። እሷም ፖይንት ኢ ማለት እንችላለን፣ የፈለግነውን ስም ማሳየም እንችላለን። በመቀጠል ደግሞ አሁንም ሴንተራችን ኦ ፕራይም ላይ አድርገን እዚህ ጋር አሁንም አርክ ስንሰራ ያችን ከት ያደርግልናል። ችን ቦታ ዲ ማለት እንችላለን። ከዛ በመቀጠል የምናደርገው በመቀጠል እቺን ፖይንት ኦን ከፖይንት ዲ ጋር ኮኔክት እናደርጋታለን። ኤክስቴንድ አድርገን ሰርክላችንን ከት እስከምታደርግልን ሰርክል ካፒታል አር የተሰራውን ሰርክላችንን ከት እስከምታደርግልን ማለት ነው። ያን ከት ያደረገችውን ቦታ ኤፍ እንለዋለን ለምሳሌ። በመቀጠል ደግሞ አሁንም ኦን
ኢጋ እናገናኘዋለን። አሁንም ሰርክላችንን ካት እንዲያደርግልን ነው። ኦን ከኢጋ እንደዚህ አድርገን ኮኔክት ስናደርገው፣ አሁን ደግሞ እዚህ ጋር ሰርክላችንን ሌላ ቦታ ላይ ጂ የሚባል ቦታ ላይ ካት ያደርግልናል። አሁን ለሰራነው ኦኤፍ ላይን ፓራላል አት ኦ ሴንተር ላይ የሚያልፍ እንሰራለን። እንዲሁም ለኦ ፕራይም ኢ የሰራነውን ደግሞ ፓራላል አሁን እንሰራለን፣ ሰርክላችን ከት እስከሚያደርግ ማለት ነው። ለኦ ኤፍ እንደዚህ እናያይዝናችን ሰርክል ፓራላል እንዴት እንደሚሰራ ለማንሸራተት በሁለት ሴት ስኩዌር በፊት አሳይቻለሁ። ከዚህ በፊት በነበረው ክላስ ስላይድ አድርገን እንመጣና አት ኦ ላይ ታች ያደርግልናል። እዚች ጋር ኦ ላይ ሲያደርግልን በላይኛው በኩል መፍተታለን። እዚህ ጋር ኤች ፖይንትን ከት አድርጎልናል። በመቀጠል ደግሞ ሆኖ የዚህኛውን የኦ ፕራይም ኢን ላይን ፓራላል አሁንም አት ፖይንት ኦ ላይ እንሰራለን። ስላይድ አድርገን እንመጣና ፖይንት ኦ ላይ ስትደርስልን በታችኛው በኩል እዚህኛው ሰርክል ላይ በታችኛው በኩል እናደርጋለን። አሁን እዚህ ጋር ደግሞ ኬ የሚባል ፓርት ላይ ከት ያደርግልን። አሁን የምንጠቀመው ጂን ከኬ ጋር ስናገናኘው ኢንተርናሊ ታንጀንት ትሰራለን ማለት ነው። ከዛ ኤፍን ደግሞ ከኤች ጋር ስናደርገው ኤክስተርናሊ ታንጀንት ትሰራለን ማለት ነው። እስኪ እናገናኛቸው። ኢንተርናሊ ታንጀንት በዚህ ሰራን፣ እንዲሁም ኤክስተርናሊ ታንጀንት ደግሞ ኤፍን ከኤች ጋር እናያይዝና ስናደርገው ኢንተርናሊ ታንጀንት ትሰራለን ማለት ነው። ሁለት ሰርክሎችን እንዴት ኢንተርናሊ እና ኤክስተርናሊ ታንጀንት እንደሚደረግ አሰራር ዘዴ ይህን ይመስላል ያሳያችሁ ለዛሬ። በቀጣይ ክፍል እስከምንገናኝ ላይክ፣ ሰብስክራይብ፣ ሼር እያደረጋችሁ ጠብቁኝ። አመሰግናለሁ። ቻው።